ሰላም ጤና ይስጥልን ውድ የተከበራችሁ የኤምኬ ቴክ ዞን የዩቲዩብ ቻናል ተመልካቾች፣ ይህ ኤምኬ ቴክ ዞን ነው። ስለ ቴክኖሎጂ አዳዲስ መረጃዎችን የምታገኙበት የዩቲዩብ ቻናል ነው። ሁላችሁም ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ይህን ሰሞን ቪዲዮ ሰርተን አናቅም፣ ለዚህም ይቅርታ እንጠይቃለን። አንዳንድ ምናስተካክላቸው ነገሮች ስለነበሩ ነው። ዛሬ ደግሞ አዲስ በምርጥ ቴክኖሎጂ መረጃ ተገናኝተናል ማለት ነው። ይህም ምንድነው? እንዴት አድርገን ቤታችን ቁጭ ብለን እየተዝናናን ገብተን ቲክቶክ በመናይበት ሰዓት ወይም ደግሞ ዩቲዩብ ገብተን በቃ ደስ የሚሉ ቪዲዮዎችን የሚያስገርሙ ቪዲዮዎችን እንዲሁ በሞባይል ካርዳችን ወይም ደግሞ ዋይፋይ ሄደን ከፍለን በመናይበት ሰዓት ያንን ቪዲዮ እያየን ብር እንዴት ማግኘት እንችላለን? ይህም ማለት በቃ ፈታ የሚያደርጉ ቪዲዮዎችን እያየን በዛ ላይም ብራችንን እንዴት እንደምንሰበስብ አሳያችኋለሁ ማለት ነው። በጣም ቀላል ነው። ሁላችሁም ልትሰሩት የምትችሉ ትምህርት ምናምን የማይጠይቅ በጣም ቀላል ነገር ነው። ምንም አያስፈልጋችሁም። አንድ አፕሊኬሽን ያስፈልጋችኋል። ይህ ምንድነው? ክሊፕክላፕስ ይባላል። እንግዲህ ሙሉ ቱቶሪያሉን አሳያችኋለሁ። ተከታተሉኝ። እኔ ስለከፈኩት አከፋፈቱን አላሳያችሁም። አከፋፈቱ ብዙም ከባድ አይደለም። ልክ እንደከፈታችሁት በፌስቡክ ነው ወይስ በኢሜል ይላችኋል። ያው በኢሜል ነው ትሉታላችሁ። በደስ ባላችሁ ወይ በስልኩ ቁጥርም ትችላላችሁ። በኢሜል ወይ በፌስቡክ ብላችሁ ስም ፎቶ አስገብታችሁ መክፈት ነው። ቀላል ነው ማለት ነው። ሁላችሁም የመክፈት እንትኑ በጣም ቀላል ነው ማለት ነው። ከዛ ከከፈታችሁት በኋላ ያለውን ነገር አሳያችኋለሁ ማለት ነው። አፕሊኬሽኑን የት ታገኙታላችሁ? ፕላይ ስቶር ላይ ታገኙታላችሁ ማለት ነው። ሁላችሁም ፕላይ ስቶር ላይ ክሊፕክላፕስ ብላችሁ ሰርች ብታረጉ ታገኙታላችሁ ማለት ነው። ሰርች የማድረጊያው ቦታ ላይ በመሄድ ክሊፕክላፕስ ብለን ሰርች እናደርጋለን ማለት ነው። ፕላይ ስቶራችን ላይ ከገባን በኋላ ያው እንደምታዩት ክሊፕክላፕስ ብዬ ሰርች አደርጋለሁ ማለት ነው። ምንም ጽፉት ነገር የለም። ወይም ዲስክሪፕሽን ስር ሊንኩን አስቀምጥላችኋለሁ፣ ገብታችሁ አውርዱት። ልክ ክሊፕክላፕስ ብለን ስናወርድ እንደዚህ ብዙ ሊያመጣልን ይችላል። መጀመሪያ ላይ ያለችው ከዲስክሪፕሽን ስር ሊንኩን ነክታችሁ ከዛ ማውረድ ትችላላችሁ። ከዛ እሱን ከነካችሁ በኋላ እኔ ኢንስታል ስላረኩት አንኢንስታል ነው ኦፕን ነው የሚለኝ ማለት ነው። እናንተ ጋር ኢንስታል ታደርጉታላችሁ። ካወረዳችሁም በኋላ ይሄው አፕሊኬሽኑ ፊት ለፊት ላይ ነው ማለት ነው። ቀጥታ አፕሊኬሽኑን ነክታችሁ ተከፍታላችሁ ማለት ነው። እንደነገርኳችሁ ስማችሁን በፌስቡክ ነው ወይስ በኢሜል ይላችኋል። በቁጥራችሁ ማድረግ ትችላላችሁ። ከሶስት አንዱ መርጣችሁ ትከፍታላችሁ ማለት ነው። ፎቶ፣ ስም እና ስለምን ምን አይነት ቪዲዮ እያያችሁ ገንዘብ ማግኘት ትፈልጋላችሁ ይላችኋል። እሱንም አስገብታችሁ ትከፍታላችሁ ማለት ነው። እዚህ ጋር አንድ ጠቃሚ ነገር አሳያችኋለሁ። ገና እንደጀመረን እንዴት አንድ ዶላር ነፃ ማግኘት እንደምንችል አሳያችኋለሁ ማለት ነው። ማውጣቱን በጣም ቀላል ነው። በሞባይል ካርድም ማውጣት ትችላላችሁ። ያው እነዚህን ሁሉ ቪዲዮ በማየት ነው ማለት ነው ገንዘብ የምትሰበሰቡት። እዚች ጋር በምልክት የማሳያችሁ እንግዲህ እኔ $2.9097 ኮይን አለኝ ማለት ነው። ጥቅማቸውን እናያለን። በመጀመሪያ ግን እኔ ይሄን ስለሰራሁት ነው። በመጀመሪያ $1 እንዴት እንደምታገኙ ማለትም ገና እንደጀመራችሁ $1 ነፃ እንዲሰጣችሁ እንዴት ማድረግ እንደምትችሉ አሳያችኋለሁ። ከታች ሪዋርድ የምትላለይ በምልክት ማሳያችሁ ሪዋርድ የምትለውን እቺ በቀስት ያሳያችሁ ማለት ነው። ሪዋርድ የምትለዋን ትነኳትና ልክ ሪዋርድ ብላችሁ ከነካችሁ በቀኝ በኩል ላይ ሪድም ይላል። ራንደም የሚለውን ተነኩታላችሁ ማለት ነው። በምልክት ማሳያችሁን ተከታተሉ። እዚች ጋር ላይ በምልክት የማሳያችሁን አንዴ ተነኳታላችሁ። ከዛ እሷን ከነካችሁ በኋላ እዚች ጋር እንደዚች አይነት ሰንጠረዥ ያመጣላችኋል። ዲስክሪፕሽን ስር ቁጥሩን አስቀምጥላችኋለሁ የምታስገቡትን፣ ወይም ደግሞ እዚሁ ኢንዲስክሪፕሽን ላይም አስቀምጥላችኋለሁ ማለት ነው። ወይም ይሄን ምጽፎን 68 70 98 31 21 ብላችሁ ከጻፋችሁ በኋላ ሪደም ሪዋርድስ የሚለውን ከታይ በቢጫ ያለውን እሱን ይሄንን ቁጥር ከጻፋችሁ በኋላ እሱን ስትለኩት ቀጥታ $1 ይሰጣችኋል ማለት ነው። ይህም ምንድነው? በኔ ስር መግባታችሁን ነው የሚያሳየው። ይሄንን ስትነኩት ከታች ይሄው ሪደም ሪዋርድስ የሚለውን ስትነኩት እንግዲህ ንኩትና እንዴት እንደሚሆን እናያለን ማለት ነው። ሪዋርድ ስንለው
እንደዚህ ኔትወርክ ነው ሎድ ያደርግና እኔ እንትን ስላረኩት መጀመሪያ ሪዋርድ ስላረኩኝ አይሰጠኝም ማለት ነው። እናንተ ጋር ግን ልክ እንደዚህ ታደርጉት ኮንቲኒው በሉ ይላችኋል። ኮንቲኒው ስትሉት $1 ቀጥታ ይሰጣችኋል ማለት ነው። ሞክራችሁ ካልሰራ ጠይቁኝ፣ ችግር የለውም። ሌሎቹ ደግሞ እንዴት ነው ገንዘብ ማግኘት የምትችሉ? ቪዲዮ አንድ ቪዲዮ ትነኩና እዚች ጋር ከታይ የምታዩት በምልክት ማሳያችሁ እቺ ነገር እስከምትሞላ ተጠብቃላችሁ ማለት ነው። ይሄው 12 ሰከንድ ነው የተቀራችሁ። እዚህ ጋር ቪዲዮ ሊያሳይም ላያሳይም ይችላል። እንደዚህ ጠብቁታል። ይሄ ከቆጠረላችሁ ችግር የለውም ማለት ነው። እንግዲህ 3 ሰከንድ 2 ሰከንድ እያለ ነው። በዚህ ነው የምናገኘው። አንድ ሰጥቻለሁ አለኝ +1 አለኝ። እዚች ጋር ሪዋርድ የምትለው ላይ ይሄው 1 በቀይ ምልክት አንድ ቁጥር ጽፎልኛል ማለት ነው። አንድ ሪዋርድ ሰጥቶኛል ማለት ነው። እዚች ጋር ይሄው ኦፕን የሚለውን አንድ ሪዋርድ ሰጥቶኛል ማለት ነው። እዚች ጋር በምልክት ማሳያችሁ አንድ ሪዋርድ ሰጥቶኛል። እሱም በመንካን ነው እንግዲህ ብር የምንሰበስበው። ይሄንን ስንነካ ኮይኖች ነው የሚሰጠን። ይሄው 43 ኮይን ሰጥቶኛል። 9097 ነበር። ይሄው 140 ደርሶልኛል ማለት ነው። ጨምሮልኛል። እንደዚህ ያረጋችሁ ቪዲዮ ስታዩ ይሰጣችኋል። ሪዋርዱን እየነካችሁ ጠቅ ስታደርጉት ነው የሚሰጣችሁ ማለት ነው። ከዛ ሁለተኛው የምናገኝበት መንገድ ጌም የሚል አለ። ከታች ጌም የምትለውን በመጫን ብዙ አይነት ጌሞች አሉ። ኮይን ካት አለ። እዚች ጋር ብዙ አይነቶች አሉ። እነዚህን በመጫወት ማግኘት ትችላላችሁ ማለት ነው። አንዱን ለምሳሌ ጠቅ አድርጋችሁ በሞክሩት። ኔትወርኩ ነው ይቅርታ። ይሄ ከሞላ በኋላ ቀጥታ ወደ ጌሙ እንዴት እንደምትጫወቱ ያሳያችሁና ልክ ኮይን ይሰጣችኋል ማለት ነው። ሌላው ቪዲዮን በማየትና እንትን በማድረግ ነው። እዚች ጋር ደግሞ እነዚህ ሪላይፍ የሚሉት አሉ። ከታች እነሱንም በመጠቀም ማግኘት ትችላላችሁ። እዚች ጋር ሚ የምትለዋ ነች። እዚች ጋር ያላችሁ የናንተ ኢንፎርሜሽን ነው። ይሄው እኔ ዳዊት ብዬ ስለከፈኩ ዳዊት ነው የሚለኝ። ክሊፕክላፕ ኮድም አለኝ። ያው ኮድ አለ ማለት ነው። ይሄም እንደምታዩት እዚህ ጋር ያው የናንተ ፕሮፋይላችሁ ነው ማለት ነው። እንደ ማንኛውም እንደ ቲክቶክ እንደ ዩቲዩብ ነው ማለት ነው። ይሄም ቻናል ስለከፈታችሁ ነው። ሌላው እዚህ ጋር እንዳሳየዋችሁ ቪዲዮ አለ፣ ጌም ሪዋርድ አለ። እነዚህ ከሶስት አማራጮች ፈለጋችሁትን መጠቀም ትችላላችሁ ማለት ነው። እዚህ ጋር ኮይን ከሰበሰብን በኋላ እንዴት ነው ኮይኑ ምን ያደርግልናል ልትሉ ትችላላችሁ። አሁን እዚህ ጋር እንዴት ማውጣት እንደምንችል ላሳያችሁ። ቅድመ ማውጣት የምትችሉት እዚህ ጋር በሁለት አይነት መንገድ ነው። አንዱ በፔፓል ነው። ፔፓል አካውንት ካላችሁ በፔፓል እንድከፍትላችሁ አከፋፈቱ እንዳሳያችሁ እንፈልጉ ከሆነ ኮሜንት ላይ አስቀምጡኝ። ፔፓል ከሌላችሁ ግን በሞባይል ካርድ ማውጣት ትችላላችሁ። እዚህ ጋር ፔፓል $15 ጀምሮ ነው ማውጣት የምትችሉት። እኔ ያለኝ $2 ነው፣ ማውጣት አልችልም ማለት ነው። እዚች ጋር አዘር የምትላለኝ ማለት ነው። በሞባይል ካርድ ለማውጣት አዘር የምትለውን ስንጫናት እዚህ ጋር አማራጮች ይሰጠናል። ሞባይል ሪቻርጅ ከዚህ ጋር ዳይመንድ ምናምን ይላል። ሞባይል ሪቻርጅ የሚለውን እንነካዋለን። ከዛ እሱን ከነካን በኋላ እዚች ጋር እኔ ስለመረጥኩኝ ነው ካንትሪ ትመርጣላችሁ ማለት ነው። ቹዝ ካንትሪ የሚለው ላይ ያላችሁበትን አገር ኢትዮጵያ ከሆነ ኢትዮጵያ ያላችሁበትን አገር ትመርጣላችሁ። እሱን ከመረጣችሁ ወዲያ ዋናው እዚህ ጋር ነው። ስታወጡ እንዳትሳሳቱ፣ ሊዘጋባችሁም ይችላል። 09 ብላችሁ እንዳትጀምሩ። ስትጀምሩ 9 ብላችሁ ደስ ያላችሁን ቁጥር ነው 9 ብላችሁ የራሳችሁን ቁጥር ይሄ ለምሳሌ ነው ያስገባሁት። 9 ብላችሁ የራሳችሁን ቁጥር ለምሳሌ 913 ከሆነ 0913 ከሆነ 913 ብላችሁ ቁጥራችሁን አስገብታችሁ በዚህ መልክ 9 ብላችሁ ካስገባችሁ ወዲያ ኮንፊርም ትሉታላችሁ ማለት ነው። ከታይ በኩል ትክክለኛ ይሰራል፣ ሞክሬዋለሁ። ኮንፊርም የሚለውን ስትነኩት ትንሽ ጠብቁ ይላችኋል። እዚህ ጋር እንደምታዩት እኔ ያለኝ $2 ነው። በኢትዮ ቴሌኮም ነው የሚላክላችሁ። ማውጣት የምትችሉት ከ250 ብር በላይ ነው። ይህም ማለት $10 ካላችሁ 10፣ 15፣ 20፣ 25 ከዛ በላይ ሲኖራችሁ ነው እንጂ ማውጣት የምትችሉት። ከ10 በታይ ከሆናችሁ ማውጣት አትችሉም። የኔ $2 ነው። ስለዚህ ማውጣት አትችልም ብሎኛል። እናንተ $10 ስትደርሱ ማውጣት ትችላላችሁ ማለት ነው። እዚች ጋር ኮይን እንደምታዩት 9140 ነው። እሱን እንዴት ወደ ገንዘብ እንዴት እንደምንቀይር አሳያችኋለሁ ማለት ነው። እሱን በመንካት ቀጥታ እዚህ ጋር ካሽ ኤክስቼንጅ ይለናል። 9140 ኮይን አለክ። እንደምታዩት እዚህ ጋር ኤክስቼንጅ ይላል። እዚች ጋር 9140 ኮይን ያለኝ። ከታይ ዝቅ ብሎ 0.09 የአሜሪካ ዶላር እሰጥሃለሁ። የኢትዮጵያ ደግሞ 3 ብር ከ69
ሳንቲም እሰጣለሁ ይለኛል። ኤክስቼንጅ ካረጋችሁት ይሄንን 9000ን ወስዶ 0.09 አሜሪካን ዶላር ወይም ደግሞ 3 ብር ከ69 ሳንቲም ይሰጣችኋል ማለት ነው። እንዲቀይርላችሁ ብዙ አጠራቅማችሁ ብትቀይሩ አሪፍ ነው ብዬ መክራችኋለሁ። እዚህ ጋር ኤክስቼንጅ ካላችሁት ቀጥታ ምንም ሳይል ይቀይርላችሁና 140 ኮይኗ ብቻ ትቀራለች ማለት ነው። ቀጥታ ምንም ሳይል ኤክስቼንጅ ካረጋችሁት ይቀይርላችኋል ማለት ነው። በቀጣይ ደግሞ እንዴት አድርገን በቀላሉ በጣም ብዙ ብር ማግኘት እንደምንችል አሳያችኋለሁ። ይሄንንም ማሳያችሁ ይሄንኛው ቪዲዮ ከተመቻችሁና በዚህኛው ቪዲዮ በጣም ብዙ ላይክ ካገኘውኝ ብዙ ተመልካች ካስደሰትን ማሳያችሁ ይሆናል። በጣም ቀላል ነው። በፌስቡክ እንዴት አድርገን ሃክ እንደምናደርገው አሳያችኋለሁ ማለት ነው። የዛሬው ቪዲዮ እንድትመቻችሁ ተስፋ አረጋለሁ። ያሳዩአችሁን ኮድ ማስገባታችሁን እንዳትረሱ 68 ብሎ የሚጀምረውን እሱን ስታስገቡ $1 ይሰጣችኋል።